ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት የሚቀጥል ፕሮግራማችን ነው። ዛሬ ከባለፈው የቀጠለው ካለምነህ ምን እንስማ ፕሮግራማችን ነው። የባለፈውን ፕሮግራም እንደምታስታውሱት በጉጉትና በናፍቆት እንደጠበቃችሁት አልጠራጠርም። ዛሬም ይቀጥላል። ምንድነው አንድ ትልቁ ተስፋ የነበረው ኦሮ አማራ ለምሳሌ ልክ ሲመሰረት የመጀመሪያው እንቅስቃሴ ካስታወስክ ባህር ዳር ላይ ሄዶ ውሃውን ማጽዳት ነበር። ትልቅ እንቅስቃሴ ነው። በቢጫ አውቶቡስ ሄዱ የኦሮሞ ወጣቶች። ጣና ኬኛ ነው? ጣና ኬኛ። ጣና የስ ጣና ኬኛ ጣና የነሱ ነው። ጣና የነሱ ነው። አባባባል ገባ ሄደው አጠዱ። ዛሬ ያንን ታሪካዊ ክስተት ያየን ሰዎች ዛሬ ወለጋ ውስጥ እናቶቻችን ሲጨፈጨፉ መስማት አለብን? በፍጹም። አባቶቻችን ሲገደሉ መስማት አለብን? አሁን አየ ተገድለው በዛው ደቂቃና በዛው ሰዓት ላይ ፍትህ ሲሰራላቸው ማየት የለብንም? አለብን። እንዴት ህዝቡ ራሱ ህዝብ እንደ ይሄን ነገር ማቆም አለብን ብሎ መነጋገር ይችላል። የኦሮሞ ህዝብ ራሱ ጎረቤት ለጎረቤት መነጋገር ይቻላል። እነዛ እዛ ያሉ ተማሪዎች በኦሮሞ ላይ ተጫኑ አይደሉም? ኦሮሞ ተጭነውኛል ብሎ አያውቅም። ትልቁ ነገር አለ። ከዚህ ሄደው እዛ ጋር ማጽዳት ሲጀምሩ መጀመሪያ ተጭኗቸው የነበረው መንፈስ በለው የህዋት የነበረው ትልቅ ጫና ከሁለቱ ህዝቦች ላይ ሲነሳ ሁለቱ ህዝቦች ለአንዴና ለመጨረሻ ጊዜ ተጣመሩ ስንል ሌሎቹን ለይተው አይደለም አይደለም፣ ምክንያቱም እሳቱ የነበረው ሁለቱ ላይ ስለነበረ ይሄ መጣመር የሚፈጥረው ነገር ለቀጣይቷ ኢትዮጵያ ትልቅ ብሩህ ተስፋ ነው የሚል ተስፋ ነበረ። ያ ተስፋ ነው እንግዲህ አሁን ያ ተስፋ ነው እያለቀ የመጣው። ገባ? ያንተ ይሄ መሆን አለበት ወይ ነው ምንድን ነው ቀራለ? የተሰሩ ትልልቅ ነገሮችን በመተቸት ብቻ ለማህበረሰብ ምንም ጠብታ ማይሰጡ ገብቷል። በማይጠበቅ ተስፋ ለአዳዲስ ግጭት የሚያዘጋጁ ኃይሎች ፖለቲካውን ኮንትሮል ማድረግ ቻሉ። የኢትዮጵያ ፖለቲካ ደግሞ አይተህ ከሆነ ያለ ውጭ እንትና ሆኖ ያውቅ። ኢትዮጵያ ውስጥ የተካሄዱ ለውጦች በሙሉ በውጭ ኃይሎች ተሳትፎ ነው። አንድም ከውጭ ኃይሎች ተሳትፎ ውጭ እውን የሆነ ለውጥ ኢትዮጵያ ውስጥ የለም። ስለዚህ አሁንም በኢትዮጵያ ፖለቲካ ውስጥ ትልቅ ጣልቃ ገብነት ያላቸው የውጭ ኃይሎች አሉ። እነዛ የውጭ ኃይሎች የሚያለመልሟቸው ድምፆች አሉ። ይህንን ማህበረሰባዊ እውነት እንዳንሄድበት በተለይ ሰላምን እንዳናገኛት ነው። አሁን በምንድን ነው ፊትን የሚያዞሩ? አሁን እንዲህ የሚሆንበት ጊዜ እንዲሆናል በሚል ያሳምነዋል። ትረስት የሚለው ነገር በእነሱ በኩል የሚገኝ ነገር ምንም ነገር የለም። ዛሬ በአማራና በኦሮሞ መካከል የሆነው ነገ እነሱን የተከተለ አሁን ደርሰናል፣ ሰላሙን ስጡ ስላቸው ሰላሙንም አንዳንድ ስት አሁን ደግሞ እንዲህ ተፈጥሯል በሚል በማያቋርጥ ሂደት ውስጥ ነው የሚለው። የግብፁ ሳዳት ሙስሊም ብራዘርሁድ ነው የገደለው። ሳዳት ከእስራኤል ጋር ስራ የሚሰራ እስራኤል ማለት ጽዮናዊት፣ እስራኤል ማለት ጽዮናዊት ነው የሚሉት አረቦች። ጽዮናዊት እስራኤል ማለት ለአረቦች በመካከላችን የገባት ካንሰር ብለው ነው የሚሏት የነበረው። ስለዚህም አጠቃላይ ፊቸራቸው ምን ነበረ? ውጊያ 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 ውጊያ። ያ ካንሰር ያሉትን ነገር ነቅሎ መጣል ያተኮረ እንትን ያላቸው ባይ ዘ ወይ ካልቸራሊም ኮንኬረርስ ናቸው አረቦች። ካልቸራሊ ኮንኬረርስ ናቸው ወይ ፍጹማዊ ናቸው አመለካከት ነው ወይ ድል ወይ መሸነፍ ነው። በሁለቱ መካከል የለም በኔቨር ኔጎሽት ገብቷል። በአንጻሩ ደግሞ ስትመለከት እስራኤል በኔጎሽሽን ነው ብዙ ያገኘችው። ሶ ግብፅ ደግሞ ያንን የመሪነት አረብ ፓንአረቢዝም የምትመራ ነበረች። ናስር እኮ የአረብ አንድነት መሪ ነው። ከኢራቅና ሶሪያ በባዝ ፓርቲ ውስጥ ሊዋሃዱ አረቦች በሙሉ አንድ ፋሚሊ ናቸው እና የአረብ አንድ አረብ ኦልሞስት አንድ ሀገር ነው። ሱዳን እና ሊቢያ ራሱ አንድ ሀገር ነው የሚል ሳቤ ነበራቸው ናስር ያራመደው ማለት ነው። ስለዚህ ዋናው አሁን በዚህ ፓን አረቢዝም ብቸኛ ጠላት እዛ ክልል ውስጥ ማለች ያቺ ካንሰር የሚሏት ነገር መውጣት አለባት። ፋይት እሷ ውስጥ ነበር እስኪሄደ ዜን ሳዳት
የግብጽ ከናስር በኋላ የግብጽ መሪው እንግዲህ ከአሜሪካ ጋር ምንድነው ይሄ የምትለው ካምፕ ዴቪድ የካምፕ ዴቪድ ስምምነት የሚባለው ማለት ነው። ሳዳት አውሮፕላን ተሳፍሮ ቴላቪቭ ገባ። ይሄ ምን ማለት ነው የሚለውን ለመገንዘብ ልነግርህ አልችልም። ግብጽ እንዳለ ነው የተገለለችው። ኦልሞስት ከአረብ ፖለቲካ ውስጥ ነው የተተፋችው። ሂ ሹክ ሃንድስ ማን ነበር በዛ ጊዜ እስራኤል ጠቅላይ? ሂ ሹክ ሃንድስ በእና ተጠቅማለች አልጠቀመችም? ግብጽ ተጠቅማለች። ዛሬ እኛ ግድባችንን በመገደባችን ስለ ግብጽ የተነሳብን ይሄ በሙሉ ፖለቲካ የሰራ ነው። ፕራግማቲስት ፖለቲካ ነው የምታራምደው። ይህን መቀበል አለብን። ጠላትን ለማወቅ የጠላትን ብቃት ማወቅ አለብን። ኦፍኮርስ ስንት ጋር ሞቷል፣ ገለውታል። ሙስሊም ብራዘሮች ነው የገደለው፣ አሳሲኔት ያደርገው ማለት ነው። እንዴት ሀው ዩ ዱ ዛት ከእስራኤል ጋር ክህደት አድርጎ ነው ያንን ያየው። ግን ቤዚካሊ ሁሉም ህዝቦች ናቸው። ሰላም መስራት ከቻሉ ክልላቸው ለሌላ ለማንም ይበቃል። አባባል ገብተዋል። እስቲል ይሄ ችግር እንዳለ ነው። አሁን ግን ለውጥ አለ። ብዙ የአረብ ሀገሮች ከእስራኤል ጋር ግንኙነት መስርተዋል፣ እየመሰረቱን ያለ። ስለዚህ ሳዳት ግን ብቻውን ነው የሄደው ያንን መንገድ። የሰው እግር ባልሄደበት ደዋ ለብሶ ምንድነው፣ የሰው እግር ባልሄደበት ጅብ ቀበሮ ባልዋለበት ይባላል። ደዋ ምን ደዋ ለብሶ ሀገር ምናምን እንደዚህ ማለት ይላል። አይ እንደዚህ ናቸው ሀገር ሰሪዎች፣ ብቸኞች ናቸው። አሁን ገብቷል። አየህ አንተ ያንተ ካሬጅ ያስፈልጋል። ዛሬ ግብፃውያን በመላው መካከለኛው ምስራቅ ነው የሚኖሩት። ግብፃውያን የግብፅ አውሮፕላን እስከ ቅርብ ጊዜ ድረስ ቴላቪቭ ያልፋል። እስራኤል አይደል ብዙ ነገር መተንተን ትችላለህ። እዛ ጋ የተሰራው የኦሮሞ ወጣቶች በቢጫ አውቶቡስ ቅድም የጠቀስኩ ነገር አለ በሰልፍ እስከ ወገባቸው ጠልቆ ጣናን የጣናን ሲጠርጉ ከማየት የበለጠ ታምር ነበሩ። እዚህ ሀገር ውስጥ የለም። ማን አጠፋው? አየህ፣ ሐሜት ፖለቲካው ነው። ኢትዮጵያ ውስጥ ነገር ሰሪነት ስትራቴጂስትነት ሆነ። ገብተዋል። ጉልበተኛነትና ዱታነት ሜሪት ሆነ። አንተ በሌላው ህዝብ ላይ ያለ የበላይነት የእድገት የስልጣኔ መገለጫ እንዲሆን የሚያሳምኑ ኃይሎች ማሳመን ያሉ ኃይሎች ማህበረሰቡን ፓራላይዝ አደረጉት፣ አከፉት፣ የነበረውን ተስፋ ገብቷል። እኔን ስናገር ፖለቲካ ለምናገ በጣም እኮ እኔ እስራኤል ነበርኩኝ በዛ ጊዜ። ደግሞ ከመቼ ወዲያ መጣ ታንክ ፊት ስናይፐር ፊት መፈክር የሚያሰሙ? ስለዚህ በሀገራችን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ መጀመሪያ የሚያስፈልገን ሰላም መስራት ነው። ኢትዮጵያን ሀገር ማድረግ ነው። ገባ? ለዚህ ነው አሁን የዛሬውን መነሻ ያደረግኩልህ። ታሪካችን እንደ ማዕከላዊ ጠላትነት የፈጠርከውን ኃይል ስንት ዓመት ትዋጋዋለህ? አሁን ነገሮች አልተለወጡም ወይ? የኢትዮጵያ ታሪክ የመቶ ሀያ ዓመት ታሪክ ነው ቢባል የመቶ ሀያ የመቶ ሰላሳ ታሪክ ነው ቢባል እኛስ ቀላል መጣ ነው። ኦልሞስት ሀምሳ ዓመት መጣ ነው። የሀምሳ ዓመት ውስጥ ታሪክ እንዴት ነው ናሬት ሊደረግ የሚገባው? በሀምሳ ዓመት እኮ ማርክ የተደረጉ ቦታዎች አሉ። አሁንም አጥንት ለቀማ ውስጥ የምንገባ ከሆን እኮ አሁንም አጥንት የሚለቀምባቸው የኢትዮጵያ መሬቶች ብዙ ናቸው። ስለዚህ ከዚህ ወተን ኖርማል የሆነ ህብረተሰቡ ሰላም ነው የምትሰጠው መጀመሪያ ሰላም፣ እኩልነት ወይም የህግ የበላይነት እና እድገት ነው የምትሰጠው። እድገት ደግሞ የሚለካው የሚጀምረው ጭንቅላቱን ነፃ ስታደርጎ ነው። የማህበረሰቡ ጭንቅላቱ ነፃ ባልሆነ ማህበረሰብ ውስጥ እንዴት አድርገ በነፃ ታሳምነዋለህ? እንዴት አድርገ ዲስኩርታስ አትችልም። ስለዚህ ትልቅ ዲፕ ስራ መሰራት አለ በሶሳይቲ ውስጥ ገብቷል። እድገታችንም ያለፈውን ታሪክ እያፈራረስን ሄደን
መነሻ ነጥብ ዜሮ ላይ ለመምጣት ከሆነ በጣም ተሳስተናል። ኢትዮጵያ ውስጥ ያለው የለውጥ የብሶት ፖለቲካ ይዳረገን እንደ አሜሪካ ባሉ ሀገሮች እንደምናየው ፊውቸርን የመስራት ግፋት በሰራው ፊውቸር አመካኝነት ያለፈው ታሪክን ላለፈው ታሪክ ፍትህ መጠየቅና ማግኘት የሚቻልበትን የሰላምና የብልጽግና መንገድ ሳይሆን መተርተር ይተያዘ እየተተረተረ በጋራ የጨበጥናቸው በዚህ ኢትዮጵያዊነት ውስጥ አሁን ለደረሰ በኢትዮጵያ ላገኘናቸው ነገሮች በሁለንተናው ነው ነገር በኢኮኖሚው ባለም አቀፋይ ክብራችን በቋንቋው በቋንቋው በአማርኛው በራሱ ሁሉም ነገር የብዙዎች አስተዋጽኦ አይደለም ይሄ ነው ፈልገው ቋንቋ አስቀምጠው ፈቅደውና ተስማምተው ተገደው ምንም በለው የብዙ አምሮ ውጤት ዛሬ ደረሰበት we don't ይሄንን ሉዝ ማድረግ የለብንም አሁን የደረሰበት ካልቸር ያለ ካልቸር ደፋ የአንድ ህዝብ መገለጫ ካልቸር አለ ምን አዲስ አበባ ውስጥ የመዳረቅና ብዙ የሚያወጡልህ እነዚህ ያልኩ የሚያወጡልህ ነገር አለ እንጂ እነዚህ በትምህርት ቤት ተጋራናቸው ናቸው በምንኖርበት ተጋራናቸው ናቸው በኔ እድሜ ውስጥ የማቃቸው ሰዎች በሙሉ ከተለያየ ቦታ የመጡ ናቸው ስለዚህ ይህን ተርቶ ወደ ነጥብ ከዜሮ ሪሴት ለማድረግ በሚደረግ ሂደት ሁሉን ነገር ሚል ሁሉን ነገር ወደ መናቁል ወደ ፀሐይ ወደ ኋላ የመሳብ አይነት ነገር መሆን የለበትም ስለዚህ ትግላችን ፕሮግሬሲቭ መሆን አለበት እና እነዛን ጅምሮች መልሶ ማስታወስ አሁን ኢትዮጵያ ውስጥ እንግዲህ ብዙ ሰው ተስፋ የጣለበት ነገር አለ እና እንግዲህ ይሄኛው ደግሞ እስቲ አንተ እንደ ግለሰብ እንዳለም እንዴት እኔ አም ሶሪ ብዙ ተስፋ የለኝ ምክንያቱም ሀገራዊ ውይይት ሲባል ጀስት ሁሉም ነገር ይነሳና እንወያይበት የሚል ነው። ዛሬ በዛ የሀገራዊ ውይይት ላይ ስንሳተፍ የሆነ ስም አለን እኮ የሆነ ሰው ሆነናል። እነዚህ ያ የሆነ ሰው እንድንሆን ያደረጉንን ቫሊዮች በሙሉ ኩዌስችን የምናደርግ እራሷ ኢትዮጵያ እንደ ሀገር ኩዌስችን እንዴት ተሰራች? ስለዚህ የተሰራችበት መንገድ ትክክል አይደለም። ስለዚህ መጀመሪያ ከሁሉም ነገር በፊት እንዳልተሰራች ሆነን እናገኛት አይነት ፖለቲካ እኔ ጣልቃ ገብቼ ማቆም አይደለም። እኔ ደገፍኩት አልደገፍኩት መለወጥ ነገር የለም። የማንዴላን ማስተሳሰብ እዚህ ላይ እንደው ብናመጣው በጣም ጥሩ ነው ብዬ አስባለሁ። ታንክ ዩ ቬሪ ማች። እንደውም በጣም ጥሩ ጥያቄ አነሳለኝ። ኮሎኔል መንግስቱ ማንዴላን ከሚነቅፉ ሰዎች ናቸው ማለት ማንዴላ ኢትዮጵያ መጥቶ ከኮሎኔል መንግስቱ ጋር ተገናኝቶ ኮሎኔል መንግስቱም በኢትዮጵያ በሌለ በጀት ደጉመውታል። ያ ትልቅ ነገር የኢትዮጵያን ክብር የሚያስጠብቅ ነው። እዛ ላይ ትልቅ ነገር አድርገዋል። ገብቷል። እሱም በኔልሰን ማንዴላ ጠመንጃ አፈታት ትማርባት የነፃነት ጥቁር የነፃነት ሀገር ኢትዮጵያ ስለነበረች ጭንቅላት ውስጥ አለ። በዚህ ምክንያት ኢትዮጵያ ልጎበኝ መጣው መንግስቱ ኃይለማርያም ተገቢ የሆነ በዛ ስቴተር ቆሞ ተቀብሎት ሪሊ ከሚያስታውስ ነገር ነው ኔልሰን ማንዴላ። በኋላ ላይ ግን መንግስቱ ኃይለማርያም የያዙት አቋም እንደሰማው እሳቸው ሊያስተባብሉ ይችላሉ። በጣም የሚያሳዝን አቋም ነው። አንዱ ምንድን ነው ኔልሰን ማንዴላ ወደ ስልጣን ሲወጡ ኔጎሽሽን ተደርጓል። በኔጎሽሽን ነው የወጡት። ኔልሰን ማንዴላን እስር ቤት በከተተበት ጊዜ ዊኒ ማንዴላ የምትባለው ሚስታቸው ወጣች፣ አደባባይ ወጣች። ከአደባባይ ማንም ሊመልሳት አልቻለም። አፓርታይድን ያንን የመሰለ አጸያፊ የዘር ስርዓትን አጸያፊ የዘር ስርዓትን ተናነቀች። ኔልሰን ማንዴላን ሕያው አደረገች። ኔልሰን ማንዴላ በድርድር ነው የወጡት። ምክንያቱም ኔልሰን ማንዴላን እስር ቤት ውስጥ ማቆየት ደቡብ አፍሪካን በሁለንተናዊ መንገድ ነጮቹን ራስ ነጮቹን የራሳቸውን ህልውና አደጋ ውስጥ እየከተተ እያደር ማለት ነው። የማይሆን ነገር ነው እንዲሆን እየታገሉ ያሉት። ይሄ እኮ ነው የሚጎዳ።
አምስት አመት ስድስት አመት አስር አመት ስለሄድ ካለ የማይሆን ነገር አይሆንም። ሁለትና ሁለት አራት ነው አምስት አይሆንም። አፓርታይድ በጉልበቱ በአቅሙ በነበረው አቅም የፈለገ ነገር ቢያደርግ ያንን ሁሉ ብዙሃን ጥቁር ለዘላለም ገዝቶ መኖር አይችልም። ያ ጊዜ ሲያበቃ የእሱ ሁሉና አደጋ ውስጥ ይወድቃል ማለት ነው። ለአንዴና ለመጨረሻ ጊዜ ይህን የተረዳ ብራይተስት ትልቅ አብሪ ኮከብ ፒክ ቦታ ነው ምናምን ተክቶ መጣ። ያ ሰው ፍሬዴሪክ ደ ክለርክ ይባላል። የደቡብ አፍሪካ ነጮች የመጨረሻው ፕሬዚደንት የእነሱ ናሽናል ምናምን ይባላል። ያ ሰው ይህንን ያየው ይቺ አገር ራሷ እንደ አገር እንድትቀጥል ነጮች እዛች ሀገራቸው ውስጥ ለእነሱ ሀገራቸው ነው ብዙ ዓመት ቆይተውበታል፣ ተወልደውበታል። ካስፈለገ ማንደላ ዎክ አውት ማድረግ አለበት። ገብቷል? የሀገሪቱ ልዕልና መከበር አለበት። የብዙሀን ህዝብ ልዕልና መከበር አለበት። ዲሞክራሲ ደግሞ የብዙሀን መንግስት ማለት ሲሆን የማይኖሪቲ መብቶችን ደግሞ ማስከበርን ቅድሚያ የሚሰጥ ገብቷል። በዲሞክራሲ ውስጥ ሀገሪቱን ለመምረጥ በሀገሪቱ ፖለቲካ ውስጥ ለመመረጥ የሚከለክል ነገር የለም። ዲሞክራሲ በሚፈቅደው ውድድር ውስጥ ማለት ነው። ከኔልሰን ማንዴላ ጋር መደራደር ነበረበት። የአፍሪካ ብሔራዊ ምክር ቤት ከመቶ ዓመት በላይ ታሪክ ያለው ፓርቲ ነው። ምንድን አንድ ህግ አለ። ሲመሰረት ጀምሮ የሀገሪቱ የኢኮኖሚ አውታሮች በሙሉ በነጮች የተያዙ ናቸው። ኦፍኮርስ ነጮቹ ናቸው ባለቤቶቻቸው፣ ኢንቨስተሮቹ እነሱ ናቸው። በማዕድኑ በተለያየ መንገድ ብትሄድ ማለት ነው። እነዚህ ጥቂት የሚመስሉ ሰዎች የያዙት ካፒታል ሂዩጅ ነው። እና ስለዚህ መጀመሪያ ፓርቲ ውስጥ ተነሱ። ምን አድርገዋል? ውርስ ለቤተ መንግስት ማድረግ የሚል አንቀጽ አላቸው። አሁን ኔልሰን ማንዴላ የጥቁር ደቡብ አፍሪካውያን መሪ ብቻ አልነበረም። እስር ቤት ሲወሰድ ሊሰቀል ይችላል። ያን ውሳኔው እንደሚሰቀልና እንደሚገደል አውቆ የተናገረውን ነው ማየት ያለብን። ገብቶሃል? እልህኛና ቂም አትርፎ የሚሄድ ሰውን አይደለም ማየት ያለብን። ምንድን ያለው እሱ? እኔ ያለ የነጮችን የበላይነት እንደምዋጋ ሁሉ የጥቁሮችንም የበላይነት በዛው መጠን ነው የምዋጋው የምታገለው ብለው This is an ideal for which I am prepared to die. የነጭ ዶሚኔሽን እንደማልቀበልና እስከ መጨረሻ እንደምታገለው ሁሉ የጥቁር ዶሚኔሽንንም እንዲሁ ነኝ። ኖ ዶሚኔሽን። በጣም ያስደስት። ህግ የበላይነት፣ ፍትህ፣ ዲሞክራሲ፣ እኩልነት ሜዳው መሆን አለበት። ይሄ የማንዴላ ትግል This is an ideal ይላል። ይህ ሀሳቤን ያቋሜን for which I am prepared to die ለዚህ ለሞት የተዘጋጀሁት ዓላማ ነው። እንወግ እንደፈለጋችሁ አርጉ፣ ፈልስ ቀሩ። እንዲህ አይነት ሰው ነው የማይሞተው፣ ያው ነው ገባ። አየህ፣ ለሚቀጥለው ትውልድ የሚያስብ ሰው እንዲህ ነው የሚናገረው። ዛሬ ብትገሉኝ እኔን ነገ ታልቃላችሁ በጎራዴ ብሎ የሚል ሰው አይደለም። ከዛ በላይ ሰው እስር ቤት ያስቀምጡት። አሁን ድርድር ተደረገ ፍሬዴሪክ ዴክለርክ ከማንዴላ ጋር ስልጣኑን ውሰድ ማለት ወጣና፣ ስልጣኑ የጥቁር ህዝብ ነው፣ የብዙሃኑ ነው። ይህንን አንቀጽ ሰርዝልን። ይሄ ምንድን ነው? ሀብትን ውርስ ለቤተ መንግስት የሚለውን እሱ ሰርዝልን የሚል ነበር ድርድራቸው። ኔልሰን ማንዴላ ሰርዘው፣ አሁን እንግዲህ በዛ ላይ የምንሰማናቸው ነገሮች ምንድን ነው? ራሳቸው ጓድ መንግስቱ ያልደገፉት ነገር ብዙሃኑን ጥቁር ያጣ የመጣ መናጢ ድሃ አድርጎ ከሰው በታች አድርጎ ሲገዛ የነበረ ስርዓትን ያንን ወደ ህዝብ አዙረህ ሀብቱን ማለት ነው ልታዳርስ ለህዝቡ ሲገባ ይሄን ባለማድረጉ ነው። ይሄን እንዴት ነው እንጂ ዊዝደም አይደለም። ዊዝደም ማንዴላ ጋር ያለው ገብቶሃል? ያለፈ ነገር ላይ በቀል ላይ ብሶት ላይ የተቸከለ ሰው ብቻ ነው እንደዚህ ማለት የሚችለው። በቀልን ደግሞ ዙምባቤ ላይ ያየ ነው። ታዲያ ከፊት ለፊት አለ አይደለም ወይ? ኔልሰን ማንዴላ ስልጣኑን ይዘው ሀገሪቱን በእኩልነት ማኖር ሲጀምሩ የሀገሪቱ ሀብት ወይም ህብስት አይደል
ለሀገር ጥይቆች መከፈል አለበት። አዎ በተዋለት ምን ያለው ጥቁሩ የዛብስ ተካፋ አይደለም እንዴ? አይደለም እንዴ? ነው እንጂ ትናንትና ሲደረፍና ሲደበደብ ሲታጎር ከቦታ ቦታ እንዳይንቀሳቀስ ባለ ዛሬ ደቡብ አፍሪካን ከምስራቅ ወደ ምዕራብ ከጫው ይንቀሳቀስ የለም እንዴ? አዎ አይማራ ይማራል። ሀገር መንግስትን በበጀቱ የዜጎችን እኩልነት ማመጣጠር አለበት። ቤት አልባው ስደተኛው ድሃው ጥቁሩ ነው። ስለዚህ የሀገሪቱ ችግር በሚመጥን መንገድ በጀት እዛ መጥቶ ነገሮችን ያስተካክለ ዛሬ 6 አመት መጥቶ 25 ወር 30 አመት መጥቶ እዚህ ላይ ሌላ 50 አመት ጨምር ደግሞ ያን ጊዜ ጥቁርና ነጭን አትለየው። ገብቷል? ነጮችን ባላቸው ሀብት በዲሞክራሲያዊ ስርዓት ውስጥ ስራቸውን እንዲቀጥሉ አደረገ። የሀገሪቱ ወረት ኢኮኖሚ እንዳይነካ አደረገ። ሌሎች በጥፋታቸው በኋላ እነሱማ ታምር ነው የሰሩት። የእርቅ ኮሚሽን ብለው እራሳቸውን በህግ በገመድ ውስጥ ሳይሆን በህዝብ ፊት በሞራል እንዲቀጡ፣ በሞራል በህሊና እንዲቀጡ አድርጎኩል ሄደው ኔልሰን ማንዴላ ሰው ነው ለማለት ይቻላል። የመጀመሪያ ሂዞ እንዲ ያውም ከኛ ሀገር ተረስታ ምን አስላጠፋን ነው እኛ ማንዴላ ለማይሰጥ እግዚአብሔርን እኛ ምን አደረግነው? ምን ስላደረግነው እግዚአብሔር? ምን ስላደረግነው እግዚአብሔር? ሁሉ ቀን እሳት ከአፋቸው እንደ ዘንዶ ይሄ እንደ ድራጎን እሳት ከሚተፉ የእናቶቻችን ከላይ እየተቆራረጠ አዲሳችሁ እየተሰረፈ አባቶች ያይት እየተቀጠቀጡ እየተገደሉ ይህኩ እነሱ መገደል አይደለም እኮ የሚነግረን። እንዴት አድርገን ነው አሁን በሚቀጥለው ቀን ወተን እንጀራ የምንበላው? ወተን ስራ የምንሰራው ምን ነካል? እንደ ሶሳይቲ ይህ አረቶኛ መገረጫ አይደለም? ይህን ሰታጥፉ የሚል ሰው እንዴት ይጠፋል? ደቡብ አፍሪካ ዛሬ ፓርላማቸውን ብትመለከት ትደነቃለህ። ያለው ልዕልና ህዝቧ ደቡብ አፍሪካ የደረሰችበት ሁኔታ ወደፊት የምትደርስበት ሁኔታ የበለጠ ያስቀናኛል። ማንዴላ ያየው ያንን ነው። የማይሞት ዘላለማዊ ሰው ነው። ከ50 ከ60 ከ70 ከ100 ዓመት በኋላ የምትመጣውን ደቡብ አፍሪካ ተመልክታት። እኛስ ሁል ቀን ባለፈው ውስጥ ነው የሚያኖሩን። እየተረተሩ እየተረቱ ሄደው በቃ ምንም ባልነበረበት ጊዜ በቃ በአጠቃላይ ኢትዮጵያ የምትባል ሀገር ባልነበረ ወዳልነበረችበት ጊዜ እንመለስ ከዛ ወራ እንመለስና እንደገና ሀብለን የነበረውን በተለያዩ ዘርፎች ያገኘናቸውን ስኬቶች፣ እድገቶች በሁለንተና እናንተ ምን አሁን እናንተ ብሔራዊ ቋንቋ አለን። አሁን ለምሳሌ እናንተ እዚህ በአማርኛ እናወራለን አይደል እንዴ? አዎ። ይሄ እኮ አንሳስሽ እኮ ማተኮር የለብን። አሁን ኢትዮጵያ አዲስ ቋንቋ ለምሳሌ ነገ ኦሮምኛ የኢትዮጵያ ቋንቋ የስራ ቋንቋ ሆናል። ስለዚህ ኦሮምኛ እናገራለን። አዎ። ኦሮምኛ መናገር ስንጀምር እኔም ለስራዬ ገብቷል። የኦሮሞን ማህበረሰብ እኮ መዘዝ ይፈልጋል። እንጀራዬ እኮ ያለው እዛ ነው። ሪያሊቲ እኮ እዛ ነው አይደል? ኦሮምኛ ፍለምዳል። በኦሮምኛ ዜና ይሰራባል። በኦሮምኛ ማስታወቂያ ይሰራል። ስለዚህ ዩዲሉ ይዘላጉች አባበል ገብቷል። ህብረተሰቡ ጋር ለመብካት ቦታ ለማግኘት በምታደርገው ጥረት ቋንቋው ላይ የራስን አስተዋጽኦ ታደርጋል። የራስ ፈጠራዎች ይታኮል። ጸጋዬ ገብረ መድኅን እኮ ጸጋዬ ገብረ መድኅን በኢትዮጵያ ቋንቋ ላይ ያደረገው አስተዋጽኦ እንዴት ሊረሳ ይችላል? ትልቅ አማርኛ ቋንቋ እንደው ከጸጋዬ ገብረ መድኅን ለጥረት ያለ በፍጹም። ጸጋዬ ገብረ መድኅን እኮ አሁን እንደምሰማው አምቦ ነው የተወለዱት፣ ኦሮሞ ናቸው። እኚህ ሰውዬ ለአማርኛ ቋንቋ ያበረ የቴዎድሮስን ድራማ መስባት ብቻ እኮ አንዳንዱ በስሜት ነው የምትረዳው እንጂ እንደ ከየት አመጣው ነው የምትለው። እና ያንን ታይም ሪክሬት አድርጎ ቴዎድሮስ ውስጥ ያለውን እሳት ጸጸት፣ ሰቀቀን፣ ምኞት እንዴት አድርጎ እንዳወጣው ከመቶ ዓመት ከስልጣ በሞተው ሰው ጉዳይ አስለቅሶና አይደለም እንዴ? ይሄ ሁሉ የህብረተሰብ ውጤት አትነካም፣ አታፈርስም። ይሄን እየገነባሁ ነው የምትሄደው። ይሄን በደረሰበት እየጨመርክበት ሌላ የሚመጣውን ደግሞ ከስር እያሳደግ እያጎለበት እንዲሄዱ ነው የምታደርገው እንጂ ጎን ለጎን እኮ ነው የምታስኬደው። እና ይህንን የመረዳት ፋይዳ ይስጠን። ባለፈው አንተ ምናልክ እንዲያውም መሽቶ ሲነጋ እየጠበብን፣ በጣም ትልቅ አባባል ነው። እና መሽቶ በነጋ ቁጥር እየጠበብን ነው። በፊት ሰፊ ነበር ስንል እንግዲህ የመን እንላለን፣ ሱማሌ እንላለን ምናምን ገባ። አሁን ግን እየጠበብን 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 መጣና ዛሬ ላይ አለን።
አዎ ኢትዮጵያ ከደቡብ አፍሪካ ምን ተማርስ እንደው አሳጥረህ በዚህ በተዘጋው ኢትዮጵያ ከደቡብ አፍሪካ የምትማረው ነገር ይሄንን ለፖለቲከኞቹ አይደለም ምነግራቸው ፖለቲከኞቹ ይሄ ስለጠፋቸው አይደለም ይገባ ጥቅማቸውና ኢጓቸው የተቀረጸበትና የመጣበት መንገድ ሌላ ስለሆነ እና ራስ ወዳድ ስለሆነ ኢኔቸር ራስ ወዳድ ስለሆነ ሁሉም ራሳቸውን የሚደግሱት ራሳቸውን ሴሌብሬት የሚያርጉት ራሳቸውን ነው እንትን የሚያርጉት አንተ ራስ ማርክ አለው እዚህ ሶሳይቲ ውስጥ ፖለቲካል ኢንፍሉዌንስ የሚያርጉ እነማን ናቸው ማለትና ሲናገሩ አዳምጥ ስለ እኩልነት ሲናገሩ ስለ ነጻነት ሲናገሩ ሰማችኋል በጀርባ ግን ይሄን የሚናገሩት እኩልነትና ነጻነት ለሌላው አሳሰቃቂ ነው ከነዚህ ወደ ተግብዝ የለም ገባ እነዚህ ከራሳቸው ጨለማ ወጣው ስልቻ ቀልቀሎ ቀልቀሎ ስልቻ የሚል ነጥብ ላይ እስኪደርሱ ማለቅ ብቻ ነው ያለንት ከነን ሰማ እንደላ ተማሩ ነው ማለት ከደቡብ አፍሪካ ተማሩ የምለው እነሱን አይደለም የኢትዮጵያ ህዝቦች በቃ በተለይ ወጣቱ ቤትም ቦታ የምትገኝ በኢትዮጵያ ሁሉም ቦታ የምትገኝ ወጣት ሁላችሁ ባትሰሙ ከመካከላችሁ የሰማችሁ ደቡብ አፍሪካ ወደ ደቡብ አፍሪካ ተመልከቱ የፈለገ ሰይጣናዊ ድርጊት ቢደረግ ከደቡብ አፍሪካ በላይ አልተደረገ ገብቷል ጥቁሮች ቀበቶ አይታጠቁም ነበር ኢትዮጵያውያን እዛ ይሄዱት ስደት ይሄዱት እና ሌሎች በዋንኛነት ወረት ያዙትና ዛሬ ለባለፈው ቀነስ ይገቡት ይሏል በቀበቶ ሽያጭ ነው አለኛ ሲያስረዳ ከደቡብ አፍሪካ የመጣ ነው እና በሀብታው ነው ባልጠገኑ ኢንቨስተር ሆኖ የመጣ አልገባኝም አልኩት በቃ ቻይናዎች ቀበቶ ሽጣ መደብራላቸው ቀበቶ አለ ያን ቀበቶ ከነሱ ወስደ እናዞራለኛ በማ ያን ቀበቶ በማዞር ትርፍ ሺህ ምናምን ታገኛለህ በቃ ቀበቶን እንዳለ ጥቁር ይገዛል ምን ነበር ምክንያቱ መሰለ ጥቁሩ እንደ ህዝብ እስረኛ ነው ሁሌ ሰስፔክት ነው ሁሌ እስር ቤት ነው የሚሉ እስር ቤት ስትሄድ መጀመሪያ ምንድን አለ የሚሉ ሞባይል የሚቀበሏን ቀበቶን ትፈታል ስለዚህ ጥቁሮች ቀበቶ ያደርጉን ነበር ያንን ለመግለጽ እስረኞች ናቸው በሀገራችን ውስጥ ስለዚህ ቀበቶ አያደርጉም ነበር ኤኒ ታይም ቀበቶን ፍታ ተብሎ እስር ቤት ስለሚገቡ ማለት ነው ከነጻነታቸው በኋላ ቀበቶ ማድረግ ረስተዋል የሆነት ያ ነገር እንትን ብሏቸው ሰው ነጋዴው ፒል ያደረገው ቀበቶ ሲያመጣ ኦሎፌታ ቀበቶ ብሎ መግደጅ ብክር አባባል ብቷል በቤታ ሲጣሉት ያን ሁሉ ደቡብ አፍሪካ ቀበቶ ማስታጠቅ ነው ብዙዎችን ሚሊየነር ያደረጋቸው ነው በጣም የሚገርም ነው እና የኢትዮጵያ ወጣቶች ለጥሩ ነገር ምን ጊዜ የማይረፍድም ተስፋ አትቁረጡ ወደ ደቡብ አፍሪካ ተመልከቱ ስለ ኔልሰን ማንዴላ አንብቡ ስለ ኔልሰን ማንዴላ አስቡ ስለ ደቡብ አፍሪካ ወጥስሙ ስለ አሜሪካንም ሂደት ተመልከቱ እንደዚህ ስትሆኑ ያ በኢጎ የተሞላ ገባ የሚናገረውን ማደርግ የማደርገውን የሚናገረውን ሰው ምንድነው የምትለው ብለው መጠየቃሉ መጠየቅ የሚችል ህዝብ ሲኖር ትክክለኛ ፖለቲከኞች ወደ መድረክ ይመጣሉ ትክክለኛ ፖለቲከኞች ሲመጡ ደግሞ ያለምንም ቅድመ ሁኔታ አውሮፕላን ተሳፍረው ከአዲስ አበባ ባህር ዳር ይገባሉ ኦቨር ምዕራፍ ተዘጋለ ይጥላቻ ዘመን ጣና ኬንያ ብሎ ቢጫ አውቶቡስ ተሳፍሮ ወርወር እየጨፈረ እስካንገታቸው ጣና ውስጥ ገብተው ሲናጫሉ ስራች ይሄ መናኛ ነገር ነው ይሄ የትልቅ ታሪክ መነሻ ሊሆን አይገባም ነበር እዛ ላይ መገንባት አንችልም ነበር ሰላም ሸሪክ አይኖራትም ነበር ኢትዮጵያ ውስጥ ካሬጅ ማለት ነው ከዚህ በታች መልመጥመጥ ነው ራስ ወዳድነት ነው ገባ ሰው መሆን አለብን ኢትዮጵያን ማጽናት ብቻ አይደለም እኛ የሰዓት ኢትዮጵያ በአፍሪካ ቀንድ ውስጥ ብሎ ቲዮሪቲካሊ በአፍሪካ ላይ ሊኖራት ይገባል የሚለውን ተንተጽ ቲዮሪቲካሊ በተግባር ማሳየት የምትገምርበት ስንት ትሉ ተፍለክልኮ ነበር ስንት ሳይንቲስቶች አፍርተን ነበር ስንት መሬት አልምተን ነበር ስለዚህ ይሄንን ነው ማለት ዛሬም አልመሸም ኢትዮጵያ ፀሐይዋ ከፊቷ ነው ያለው ዛሬ የምናየው ደመና ሁሉ ይገፋል ኢትዮጵያ ሞት አጣቀም ዛሬም ህያውን አትቀጥላለች